ባንኮች በግል ዘርፍ ተሰማርተው መስራት እንዲችሉ የተመቻቸውን እድል ተጠቅመው ከ20 በላይ የሚሆኑ ባንኮች ወደ ስራ ገብተዋል። እነዚህ ባንኮች የተሻለ ደንበኞቻቸውን ተጠቃሚ የሚያደርጉበትን አዳዲስ እና ከሌላው ለየት የሚያደርጋቸውን ተጨማሪ ግብአቶችንም እያካተቱ ይገኛሉ። ለባንኮቹ ህጋዊ እውቅናና ፈቃድ ከሚሰጠው ከብሔራዊ ባንክ ጋርም ማሟላት የሚገባቸውን መስፈርቶች አሟልተው ውጤታማ እንቅስቃሴ ላይ ይገኛሉ። የደንበኞቻቸውን ፍላጎት ለማርካት ልዩ አገልግሎትን ይዘው ከመጡ ባንኮች መካከል ደግሞ የእናት ባንክ ይጠቀሳል። የእናት ባንክ በሴቶች የተቋቋመና ለሴቶችም ደግሞ በልዩነት የተለያዩ አገልግሎቶችን ሴቶችን ተጠቃሚ የሚያደርጉ አገልግሎቶችን ይዞ የቀረበ ባንክ ነው። በዛሬው ፕሮግራማችንም ይህን ባንክ እንቃኛለን። ከዚህ በተጨማሪም በአነስተኛ የስራ እንቅስቃሴ ላይ ተሰማርታ የምትሰራ አንዲት ሴትንም የስራ ሂደቷን እናያለን። የተወለድኩት ሽሬ ነው። 97 መጣሁ። 2002 ስራ ጀመርኩ። ሸቀጣ ሸቀጥን ከጀምሬ ነበረ ሳየው አላወጣኝም። በሽሩባ ብዬ ጀመርኩት። በእጅ ነው የምሰራው፣ ሽሩባ ብቻ። ዝም ብዬ አልችልም ነበረ፣ በልምድ ነው፣ አልተማርኩም። እዛ ዝም ብዬ መከርኩትና ከዛ ቆንጆ ነው እጅ ሻያሳም ምናምን ያሉ ቀስ በቀስ እየለመድኩት መጣሁ። ማሹ ወደ ስራ ስትሰማራ በአነስተኛ መነሻ ካፒታል በተለይም የራሷን መጠነኛ ችሎታ ተጠቅማ ገቢ የሚያስገኛትን ስራ በመምረጥ እንዲሁም አነስተኛ ቤት በመከራየት መስራት ጀመረች። ወደ ስራው ስትገባ የሹሩባ ሙያ ክህሎቷ አነስተኛ የነበረ ቢሆንም ሰርቶ ለማደግ በነበራት ልዩ ፍላጎት በመታገዝ አሁን ልቅም ያለ ሹሩባ የምትሰራ የራሷን ዲዛይን የምትፈጥር ባለሙያ ሆናለች። ሞቅ የሚልበት ሰዓት አለ። አንድ 10 ሰው እሰራለሁ። አልፎ አልፎ ደግሞ 5 ሰው 2 ሰው ግን አብዛኛው በደንብ እንሰራለን። ማሾ ሙያዋን ተጠቅማ በፈጠረችው ስራ ጥሩ የሚባል ገቢን ታገኛለች። ገቢዋ ግን ወጪዎቿን ከመሸፈን ባለፈ ለነገ የምታስቀምጠው ወይም ለማደግ የሚያግዛትን ገንዘብ ለመያዝ የሚያስችላት አልሆነም። ምክንያቱም የገንዘብ አጠቃቀም እውቀቷ አነስተኛ ሲሆን ለማደግ የሚያስችሉ የቁጠባና የብድር አገልግሎቶችን ለማግኘትም የሁኔታዎች አለመመቻቸትና የግሏ ስጋቶችም እንቅፋት እንደሆኑባት ትናገራለች። አንዳንዴ ሞቅ ያለበት ቦታ እስከ 500 እንሰራለን። አነሰ ተብለ ደግሞ 200 ብር የምንሰራበታለን። በጣም ሀሪፍ ነው። ክራይ ስለምንከፍል ነው እንጂ ሀሪፍ ነው በጣም። ይሄ 400 ነው የምከፍለው። መኖሪያ ቤት ደግሞ 800 ከፍላለሁ። ኮንዶሚኒየም 600 ከፍላለሁ። ብዙ ነገር ቀለማለ፣ ብዙ ነገር አለ ውጭ እና አስፋፍቼ ሰው መቅጠር፣ ራሴን በደንብ መስራት፣ በቃ ማሳደግ፣ ዘመናዊ ጠጉደት ማድረግ ነው ማስበው። ይህች በአነስተኛ ንግድ ስራ ላይ የተሰማራች ሴት የባንክ ብድር ወለዱና ዋስትናው ስለሚያሳስባት ብድርን አስበው አታውቅም። ለመሆኑ ለምትጣጣርና ለምትሰራ ሴት ባንኮች ምን የተሻለ እድል አመቻችተዋል? እውን በሴቶች የተቋቋመና ለሴቶች ልዩ ትኩረት ተሰጣለው የሚል ባንክስ ለዚች አይነት በአነስተኛ ደረጃ ለምትንቀሳቀስ ሴት ምን መፍትሄ ይዞ መጥቷል? ይህን ያልጠራው ምስል የሚያጠራው ምላሽ የሚሰጣትስ ማን ነው? የሀገር ኢኮኖሚን ለመደገፍና ለማፋጠን የግል ባንኮችና ኢንሹራንሶች መኖር ከፍተኛ ሚና እንዳለው እሙን ነው። ይህንንም እውነታ በተግባር እንዲተረጎም የሚያግዙ ፖሊሲዎችና እድሎችም በመንግስት በኩል መመቻቸታቸውን ተከትሎ በርካታ ባንኮችና የኢንሹራንስ ተቋማት በተለያየ ጊዜ ወደ ዘርፉ በመግባት በመስራት ላይ ይገኛሉ። ከነዚህ መካከል አንዱ የሆነውንና የሴቶችን በህብረት የመስራት ውጤት ያሳየውን እናት ባንክን እንቃኛለን። ባንኩ በ2002 ዓ.ም የተቋቋመ ሲሆን አስፈላጊ የሆኑ ቅድመ ሁኔታዎችን ሲያሟላ በመቆየት የካቲት 2005 ዓ.ም በይፋ ስራውን ጀምሯል። እናት ባንክ በ13 ሴቶች ነው የተጀመረው። በኋላ ግን ያው እስከ መጨረሻ ስራውን እስኪጠናቀቅ ድረስ የተሳተፉት 11 ሴቶች ናቸው። ይህንን ዘርፍ የመረጥ ነው ሁልጊዜ የሴቶች ኢኮኖሚው ላይ ወይም ኑሮ ላይ በአጠቃላይ እኩል አለመሳተፍ ሁላችንም የሚቆጨን የሚያንገበግበን የነበረ ነገር ነው እና እንዲሁ በተለያየ አጋጣሚ በግሩፕም በተናጠልም ከተለያዩ ሰው ጋር ስንሆን የምናነሳው የምንጨነቅበት ጉዳይ የነበረ ነው እና ይበልጡን እኛ የምናምነው አብዛኛው ይህንንም አብረኝ የነበሩት መስራች የነበሩት የሚጋሩ ይመስለኛል ሀሳቡን ሴት ልጅን መብቷን እንደማስከበር ወይም ኢምፓወር እንድትሆን
ከተፈለገ በኢኮኖሚ ራሷን እንድትችል ማድረግ የራሷን ገቢ እንድትፈጥር ማድረግ ወሳኝ ነገር ነው ብለን እናምናለን። 64% የባንኩ ባለአክሲዮኖች ሴቶች ናቸው። የባንኩ አመራር እና ሰራተኞች በብዛት ሴቶች ናቸው። ቦርዱ ቤትም ዓለም በሌለ ሁኔታ 11 ቦርድ አባላት አሉ። ከዛ ውስጥ 8ቱ ሴቶች ናቸው። እና እነዚህ ሁሉ ብዙ ምሳሌ የሚሆኑ ስራዎች በእናት ባንክ እየተሰሩ ነው። ሼሩን የማሟላት ሁኔታ በጣም ከባድ ነበር። እንደውም በጊዜው ባንክ ለማቋቋም ህጉ የሚጠይቀው 75 ሚሊዮን ብር ነው። እሱንም ግን ለማሰባሰብ በጣም ከፍተኛ ችግር ነው ማለት ችግር አይደለም ቻሌንጅ ነበረ። ሁለተኛው ማኑዋሎቹን ማጻፍ፣ የህንፃ ማግኘት፣ ሰራተኛ ጥሩ ሰራተኞች የማኔጅመንት አባላት በቦታው ማስቀመጥ እነዚህ ሁሉ ደግሞ ሌላ ረጅም መንገድ የወሰዱ ስራዎች ነበሩ። እኔ እናት ባንክ የመጀመሪያው ተቀጣሪ ነኝ። የመጀመሪያውና ፕሮጀክት ኦፊስ ያለው ይሄ ቢሮዎች አልነበሩንም። ከዛ ጊዜ ጀምር ያለው አላማውንም ሐሳቡንም ስለደገፍኩኝ ነው የመጣሁት። ግን ስመጣ የነበረው ሐሳቡን የመደገፍና አሁን ያለሁበት ሐሳቡን የመደገፍ በጣም ይለያያል። እየኖርሽበት ስቴጂ እድል እንዳል ለመስራት እንደምትች ማገዝ እንደምትች ስትቺ ደግሞ የበለጠ አሳቡን ይወድርሹ ወደ ውስጥ እየገባሽ ኦፍ ኮርስ ሁሉም ሰው ውስጥ ይገባሉ ሌላ ነገር ሆኖ ግን ወደ ውስጥ እየገባሽ ትጃለሽ። እኔ ቪዥኑን በጣም ነው ደግፈው ኢኮኖሚካሊ ኢምፓወር የሚለው ሴቶችን ለማድረግ ነው። ኢኮኖሚካሊ ኢምፓወር ለማድረግ የሚለው ውስጥ ግን ብዙ ትኖች አሉ። ሲምፕሎ ስራ መፍታት ብቻ አይደለም እንዳልኩሽ ብዙ የተለያየ ችግሮች በሴቶቹ ላይ አሉና እሳም ውስጥ መدرس መቻል አለብን የሚል ነገር አለኝ። ብዙ እንቅፋቶች ነበሩ። ለኛ ብቻ ሳይሆን ለማንም ባንክ ላይ ያለ ነገር ማቋቋም ጥቂት አይደለምና የተለያዩ እንቅፋቶች ነበሩ። ይበልጥ ግን እኛ ጋር የከበደው የነበረው ሴት በመሆናችን ብዙዎች ሰዎች አይሰውትም ብለው ያምኑ ነበር። እና የመጀመሪያው ነገር ሰው ማሳመኑ ነው። እንግዲህ ሰውን ካሳመንሽ በኋላ ነው እንደሚሸጥ ቃለኝና ሼር የሚባል ግዙኝ የሚባለው። ያንን ከሰዎቹ ሐሳብ ሱር አውጥቶ ሴቶቹ ይሰሩታል ይጨርሱታል የሚለው ማድረግ በጣም ፈታኝ ነበር። ግን ሴት ደግሞ ያው ለኛም አይደለች አንድ ነገር ከያዘች ያ ፈተና ወደ ልህና ወደ መፍትሄ አመጣብየን ማምነው ያመኑብንም አሉ። ነገር ግን ደግሞ ብዙም ደግሞ የተጠራጠሩ አሉ። ያቱ ሴቶች እንደዚህ ትልቅ አላማ ይዘው ከግብ ለማድረስ አቅም አላቸው ወይ በማለት ነው። ሴቶች ተስማምተው አይሰሩም ሚል ከየት እንደመጣ ባላቀውም ግን ትንሽ ስር የሰደደ መጥፎ አባባል አለ። እሱ በእውነት ተፈትሾ የታየበት ይመስለኛል። እናት ባንክ ሴቶች አንድ አላማ ካስቀመጡ እና እድሉን ከተሰጣቸው ከፍተኛ ውጤት ላይ ሊደርሱ እንደሚችሉ ምሳሌም የሆነ ተቋም ነው ማለት ይቻላል። በባንኪንግ ኢንዱስትሪ ውስጥ በኢትዮጵያ ማለት ነው የሌሎቹን ሀገሮች ኤግዛክትሊ መናገር ግን ሌሎቹም እንዲሁ በከልምድሽ ከዲስከስ ታደርገ ከውጭ ሰዎችም ጋር የሚነግሩሽ ነገር አለ። ኦ እንዴት በአንድ ዓመት አትራፊ ሆናችሁ ብለው ይጠይቃሉ። በተቋቋመ በመጀመሪያው ዓመት ትርፍ ለባለአክሲዮኖቹ የሰጠ ባንክ ነው። ይሄ ከዚህ ቀደም አልሆነም። ሁሉም ባንክ ቢያንስ በአማካኝ 3 ዓመት ያስፈልጋል ትርፍ ላይ ለመድረስ። እናት ባንክ ግን በመጀመሪያው ዓመት ትርፍ አከፋፍሏል። የኢኮኖሚ በጣም የተጎዱ የህብረተሰብ ክፍሎች ሴቶች ናቸው ብሎ ያምናል። እነዚህ ሴቶች ኢኮኖሚካሊ ወይም በፋይናንሱ ረገድ አክሰስ የሚያገኙበትን መንገድ ከሌሎች ባንኮች በተለየ መልኩ
ተደራጅቶ የሚሰራ ባንክ ነው። ይሄንን በማድረጉም ባንኩ ባንክ ታሪክ ውስጥ ማለት ይቻላል ለመጀመሪያ ጊዜ በአንድ አመት ኦፕሬሽኑ ተርፋማ የሆነ ባንክ ነው። ይሄ ያልተለመደ ነገር ነው ይላሉ። እና እኛንን በመጀመሪያ አመት አትራፊ መሆን ይቻላል። በመጀመሪያው አመት ትርፍ ማከፋፈል ይቻላል። በመጀመሪያው አመት 1 ቢሊዮን ብር ያህል ዲፖዚት መሰብሰብ ይቻላል። ይሄ ሁሉ ዝም ብሎ ሊመጣ አይችልም። ሰዎች በዚህ ባንክ ላይ ያም የፈጠሩት እምነት ነው። በሁለተኛው አመት ደግሞ ካለፈው አመት በጣም እጅግ የበለጠ ትርፍ አምጥቷል። እንግዲህ ይሄ ሁሉ በመስራቾቹ በቦርድ አባላት በሰራተኞች እና በህዝቡ በራእዩ እምነት ተጥሏል ማለት ነው። ምክንያቱ ደግሞ እኔ ብራንዳችን ይመስለኛል እናት የሚለው ነገር ባንኩ እንደ ባንክ እንደ ፋይናንስ ተቋም ውጤታማ መሆን አለበት። ለሼርሆልደሮቹ ትርፍ ማስገኘት አለብን። ሁለተኛውና ደግሞ ሌላው ዋነኛው አላማ የሴቶችን ሁኔታ የማራመድ ነው። እናት ባንክን የመሰረቱት ሰዎች አላማ ብለው የተነሱት ለሴቶች በኢንዱስትሪ ውስጥ ፋይናንሻል አክሰስን መፍጠር ነው። ቱ ሪሜን ትሩ ቱ አወር ኔም ነው ሚሽኑ። ለስማችን እውነተኛ ያን እናትነታችንን ለመግለጽ የምናደርገው የደንበኞች አገልግሎት እናታዊ ነው። ያንን አገልግሎት በመናደርግበት ጊዜ ደንበኞቻችንን እናረካለን። ባረካነው መጠን ደግሞ ለሼርሆልደሮቻችን እንደዚሁ ትርፍ ለማግኘት እንሰራለን። ከዛ ባሻገር ደግሞ ሴቶችን በኢኮኖሚ ለማብቃት በሚደረገው ርብርብ ውስጥ የራሳችንን ሚና እንወጣለን ብለን የተነሳን ቅርንጫፎች ሲከፈቱ በተለያየ በሀገራቸው በኢኮኖሚ በፖለቲካ በማህበራዊ ህይወት ትልቅ አስተዋጽኦ አድርገዋል የምንላቸውን ሴቶች የቅርንጫፎችን በእነሱ ስም እየሰየምን ነው። እንደምታውቂው ለምሳሌ ዋናው ቅርንጫፍ እቴጌ ጣይቱ፣ ከዛም ደግሞ ደራርቱ ቱሉ፣ አበበች ጎበና፣ እንደገና ቅርብ ጊዜ ደግሞ አርበኛ የነበሩ ሸዋር ገድገድሌ፣ ከኢትዮጵያውያን ውጭ ደግሞ ለኢትዮጵያ ትልቅ አስተዋጽኦ ያደረጉ እንደ ሲልቪያ ፓንክረስት በጣሊያን ወረራ ጊዜ ለኢትዮጵያ ትልቅ ድጋፍ ያደረጉ ሴት ናቸው። እነሱን ጭምር እንደገና ደግሞ በፌስቱላ በሴቶች ጤና ላይ ትልቅ አስተዋጽኦ ያደረጉ እንደ ዶክተር ካትሪን ሃምሊን በእነሱ ስም ሁላ የባንኮቹ ቅርንጫፍ እየተሰየመ ነው። ክልል ከተሞች ላሉት ቅርንጫፎቻችን ስም ለማውጣት አዲስ ጥናት ላይ ነን። አዲስ አበባ ላሉት ግን አንዱ ብራንዳችን ደግሞ በታዋቂ ታላላቅ ሴቶች ስም ነው ባንካችንን የስም ያወጣንለት። ዛሬ ዕለት እዚህ መርካቶ ውስጥ የምንከፍተው ቅርንጫፍ በወይዘሮ ስንዱ ገብሩ እንዲሰየም የባንኩ ቦርድ ውሳኔ ላይ ደርሷል። ጤና ይስጥልኝ። እንኳን ወደ ባንካችን በሰላም መጣችሁ። ማሌት ወርቅ አገኘው እባላለሁ። እናት ባንክ ውስጥ ከስተመር ሰርቪስ ሪፕሬዘንታቲቭ ላይ ነው የምሰራው። አሁን የምንገኘው ካሳንቺስ አካባቢ ያለው እቴጌ ጣይቱ ቅርንጫፍ ነው። ውስጥ ያሉትን ሁኔታዎች አስጎበኛችኋለሁ። ከበሩ ሲገባ ጀምሮ ሪላክስ የሚያደርግበት ዘና ብሎ ሰርቪሱን የሚያገኝበት ኢንቫይሮንመንት እንዲፈጠር ነው አስበን የጀመርነው። ቅርንጫፎቻችን ላይ የምንታወቅበት ነገር ይሄ ነው። የዘይት እጣን ነው እና ለየት ያለ ወደ ባንካችን ሲገቡ ለየት ያለ ጠረን እንዲኖር እናት ባንክ እንደመሆኑ የምንለይበት መለያችን ነው። ጥሩ ጠረን ያለው የዘይት እጣን ነው። ሰው እናቱን በጠረን ያውቃል እና የእናት ባንክ ጠረን የሆነ ነገር እንዲኖረው እንዲለምድ ወደ ባንካችን ሲገባ የሚያሸተው ነገር ሁሌ የሚያስታውሰው እናቱ ያን ሽታ ሲያይ እናት ባንክን በሚያስታውስበት መንገድ በእያንዳንዱ ኦፊሳችን ውስጥ ያቺ ሽታ እንድትኖር አድርገናል። ካውንተራችን ከተለመደው በመስታወት ከተዘጋው የካውንተር እንትን ለየት ያለ ነው። ከስተመሩ ከሚያስተናግዷቸው ሰዎች ጋር ቀጥታ የሆነ በደንብ የሚነጋገሩበትን ሁኔታ ለመፍጠር የተደረገ ነው። ኦፕን ነው እንደምታዩት።
በስተጀርባ ሌሎች እዚህ ጋር ፍሮንት ላይ ከመስተናገዱት በተጨማሪ ያሉ ጉዳዮች ሲኖሩ ወደ ውስጥ ገብተው የሚነጋገሩበት ሁኔታዎች አሉ ማለት ነው። ጓደኛዬ እናት ባንክ ጋር ብትሰሪ እኮ ጥሩ ነው ለሴቶችም ያበረታታሉና ለምን እንትናት ይብሎ ስለ እናት ባንክ በደንብ ጥሩ ነገር ነገረኛና ሄድኩኝ እና ወይዘን 3 ሳምንት ነው ሁሉ ነገር እንትን ያጠረሱልኝና በደንብ ሞራሊ ራስ ብዙ አስተጂ ስታወራቸው በቃ አንቺ ያ እንደዛ ከስርሽም ወይ ፍሬንድሊ ናቸው ከፈላ አስበሽበታል ወይ ምናምን ብለው 80% በላይ ከሌላ ባንክ በጣም ብዙ ሰፖርት አድርገውኛል። የባንኩ አገልግሎት አጠቃላይ ነው ሴቶችንም ወንዶችንም ያገለግላል ባንኩ። ነገር ግን ደግሞ ልዩ ትኩረት እናደርገው በሴቶች ላይ ነው። ሴቶችም ደግሞ ያንን ስለተረዱ ወደ ባንኩ በጣም እየመጡ ነው ያሉት። እኔ ተሰማራሁት ኮንስትራክሽን ማሽነሪዎች ሬንታል ጥራ መጀመሪያ ስራ ሲጀምር የቀባሁትና እንግዲህ ያው ማሽነሪ አዲስ ማሽን ለማምጣት በጣም ብዙ ብር ነው የሚያስፈልገው። ሶ ብሩን ሙሉን ፋይናንስ ራስሽ ማረጋችሽም ሶ የባንክ ብድር ትፈልጊያለሽ እና ወርኪንግ ካፒታል የሚያስፈልግሻል። አንዳንዴ እንዳመጣሽ ቶሎ ስራ ላትጀምር ትችያለሽ፣ ዳ መክፈላችሽ ያለሽ ብዙ ነገር አለ። ኪራይ ስታከራይም ቶሎ ፔመንት ላታገኝ ትችያለሽ፣ ይዘገያል። ገባሽ? ግን አንቺ ኳርተርሊ እዳሽ መቁጠር አይቀርም እና እሱ ላይ አሁን እነሱ ወርኪንግ ካፒታልን ብትጠይቂ ለባ ባንክ 50% አመቻችተው የመስጠት እንትኑ በደንብ ያመቻቸው ባንክ ነው። ለእኔ ለሴቶች የፋይናንስ አገልግሎት የሚሰጥ ወመን ፋይናንሽል ሰርቪስስ የሚባል ራሱን የቻለ ዲፓርትመንት አለው። ያ ዲፓርትመንት በቀጥታ ለፕሬዚደንቱ ተጠሪ ነው። አቅም እያላቸው ሰርተው ለመለወጥ የሚችሉ ያንን ለመስራት ግን የፋይናንስ አቅም የሚያንሳቸው ሴቶችን በመመልክ ነው መርዳት የምንችለው ብለን የተለያዩ ስኪሞች ወይም የተለያዩ ፕሮጀክቶች ቀርጸን የበኩላችን ያው የሀገር ሴቶች የኢኮኖሚ ችግር በአንድ ባንክ ወይም በእናት ባንክ ብቻ የሚፈታ አይደለም፣ ግልጽ ነው። ግን የበኩላችንን ለማድረግ ከዛም በመነሳት ደግሞ እነዚህ የተደገፉ ሴቶች ራሳቸውን ችለው በሚወጡበት ጊዜ እነሱም እንደዚሁ ድጋፍ እንዲያደርጉ መነሻ መሰረት ለመጣል ነው እንቅስቃሴያችን። የዚህ ዲፓርትመንት ዋናው ስራ ሴቶች ከባንኩ አገልግሎት እንዴት ነው ተጠቃሚ የሚሆኑት፣ በመደበኛው የባንኪንግ ስራ እንዴት ተጠቃሚ ይሆናሉ፣ መደበኛ ባልሆነው ደግሞ በተጨማሪ ልዩ ልዩ የሆኑ ፕሮዳክቶችን በመፍጠር ሴቶች እንዴት ነው የምናገለግለው በሚለው ላይ የሚያስብ ነው። ለሴቶች የገንዘብ አቅርቦትን የባንክን አጠቃቀም ማስተማሩ በራሱ አንዱ ትልቁ ኮንትሪቢሽን ነው። ከሱ ይጀምራል። ሴቶች በተለይ ወደ ታች እየወረድን ወደ ዝቅተኛዋ ሴት በምንሄድ ጊዜ የእውነት ባንክ ሴት ማስቀመጥ እንደምትችል ማትረዳል፣ ምኑ ነው የሚቀመጠው የሚልም አለ እና እሱን ሰብሮ ያንን ማስተማር መቻሉም በራሱ አንድ ነገር ነው ብለን ነበር የተነሳ ነው። እንደ ኮመርሻል ባንክ እንሰራለን፣ ይሄ ግዴታችን ነው። ምክንያቱም ሬጅስተርድ የሆነ ነው በሀገሪቱ ውስጥ እንደ አንድ ኮመርሻል ባንክ ነው። በተጨማሪም ግን ሴቶቹ ላይ ሴቶችን የማብቃት ስራ ኢኮኖሚካሊ ኢምፓወር የማድረግ ስራ እንዴት መተው ባንክ ጋር መስራት እንደሚችሉ በማስተማርም እዛ ላይ በልዩነት እየሰራን ያለ ነው። አንዱ ሎንች ያደረግነው ፕሮግራም ሴቶች ንግድ ለመጀመር ገንዘብ ይፈልጋሉ ወይንም ደግሞ ንግድ ጀምረው ለማስፋት ለማሻሻል ገንዘብ ይፈልጋሉ። በዚህ ጊዜ ግን ወደ ባንክ ሲሄዱ እናት ባንክም ቢሆን ሲመጡ መያዣ ኮላተራል ይጠየቃሉ እና ምክንያቱም ባንኩም የወጣውን ገንዘብ መመለስ ስላለበት ሴኪሪቲ ይፈልጋል። ልዩ በሆነ ሁኔታ ግን አንድ ፕሮግራም ጀምረናል። ያ ፕሮግራም ምንድን ነው? ፈቃደኛ የሆኑ የባንኩ ተባባሪዎች የተወሰነ ገንዘብ አካውንታቸው ውስጥ ያስቀምጡና እንደ ጋራንቲ ያንን ተጠቅመን ለሴቶች ተወሰነ ክራይቴሪያውን ለሚያሟሉ ሴቶች ብድር የመስጠት ፕሮግራም ነው። ከኮላተራል ውጭ አክቹዋሊ ሲባል ኮላተራሉ ቀጥታ ከነሱ አይወሰድም እንጂ ኮላተራል እኛ ከፈቃደኛ ደንበኞች ድርጅቶች እያፈላለግን እናገኝላቸዋለን። ኦፍ ኮርስ ስታውንድስ በካሽ ነው፣ በገንዘብ ነው
ኮላተራሉን ያስቀምጡላችኋለሁ። ያንን ኮላተራል በማፈላለግ ስራ መፍጠር የሚችሉ መስራት የሚችሉ አቅም ያላቸው ከእድሜያቸው ከ18 እስከ 65 ዓመት የሆኑ ሴቶች በዚህ ማዕቀፍ ውስጥ ይዘን እየተንቀሳቀሰን ያለ ነው። እንደውም ይሄ ፕሮግራም መጀመሪያውን ገንዘብ ያስቀመጡት የቀዳማዊ እመቤት ሮማን ወይዘሮ ሮማን ተስፋዬ ናቸው። ከዛም በኋላ ሌሎች ሰዎች ትብብራቸውን አሳይተዋል። በዚህ ፕሮግራም ስር ብዙ ሴት አይደለም፣ ነገር ግን ለአስር ሴት ብድር ተሰጥቷል። ከሌላው ባንክ የሚለየው እኛ ጋር ክሬዲት በሚታይ ጊዜ አንዱ መመዘኛ ሁለት እኩል ቢመጡ ብዙ የሴት ኦንድ የሆነ ቢዝነስ በሴት የተያዘ ወይም ደግሞ የሴት በሴት ማኔጅ የሚደረግ ስራ የሚተዳደር ወይም ደግሞ ብዙ ሴቶች የቀጠረ ስራ አንድ ደረጃ ከፍ ብሎ ይታያል፣ ቅድሚያ ይሰጠዋል ማለት ነው። ሌሎቹ ነገሮች ግን ማንኛውም የብሔራዊ ባንክ የሚያስቀምጠውን ህጎች ተከትለን ነው የምንሄደው። ይሄ ፕሮግራም ከተጀመረ አመትም አልሆነም፣ ነገር ግን ብድር ፈልገው የጥናት የቢዝነስ ጥናት አሰርተው ስልጠና የወሰዱ ሴቶች እና እኛ ጋር የተመዘገቡ 250 ደርሰዋል። አሁን ገንዘቡን የሚጠብቁ እንደገና ደግሞ ፕላን ባያደርጉም ፍላጎታቸውን ከባንኩ ለመበደርና ለመስራት ፍላጎታቸውን የገለጹ ሴቶች ደግሞ በአንድ አመት ውስጥ ከ3000 በላይ ሆነዋል። ይሄ ማለት ይሄ አይነት ፕሮግራም ተፈላጊ መሆኑን የሚያሳይ ነው። ባለፈው አመት ከጠቅላላ ትርፋችን ላይ 5% ለዚሁ ለሪስክ ፈንዱ ለኮላተራል ፈንዱ እንዲያግዝ በጠቅላላው ጉባኤው ተፈቅዶልን ያን ወስደና ከነበረው ትርፍ ላይ በተጨማሪም ደግሞ አሁን ባንኩ እየሰራ ያለው ከነዚህ ከአሶሲሽንስ አሉ በተለያየ መንገድ ከሴቶች ጋር እየሰሩ ያሉትን እነሱንም እንደ አብረን እንድንሰራ ኮሚኒኬት አድርገናቸው አግሪመንትን ፈርመናል። ለብድሩ ስትመጪ በእርዳታ መልክ ወይ በልዩ ፌቨር አይደል ማሟላት የሚገባሽን የባንኩ መለኪያዎች በሙሉ አሟልተሻል። ስለዚህ ምንድነው ፐርፐዙ? ለብድር የሚያስፈልጉ መለኪያዎችን በሙሉ አሟልታ በኮላተራል ብቻ ይሄንን ውብ የሆነ ፕሮጀክቷን ወይም ውብ የሆነ የሥራ እቅዷን ለማስፈጸም ያቃታትን ሴት ነው ኢንተርቪን አድርገን ሰፖርት ማድረግ እንፈልጋለን። ይችን ሀገር ችግር እናት ባንክ ተነስታ እንዴት ልትቀርፈው አትችልም፣ ግን ትንሽ ኮንትሪቢዩት ማድረግ መቻል አለብን። ይሄ ሁሉም ፕሮሞተርስም ከመጀመሪያው ያሰቡት ነገር ነው። ቦርዶቻችንም ጀነራል አሰምብሊውም ጠቅላላ ጉባኤውም የሚደግፈን ሀሳብ ነው። ፕሮፌሽናል ስራ ውጭ የሆኑ ስራዎች አሉ። ለምሳሌ ትንሽ እውቀት ሊጠይቅ ይችላል። የመላላክ ስራ ይኖራል። ሻይ ቡና ለሰራተኞቻችን የማቅረብ ስራዎች ይኖራሉ። እነዚህም እንደዚህ በተለያየ ምክንያት በመጠለያ የሚኖሩ ችግር ያገጠማቸው ሴቶችን እነሱን አሶሲሽኖችን ኮሚኒኬት በማድረግ እንዲልኩልን እያደረግን እኛ ጋር እንዲሰሩ የስራ እድል እየፈጠርን ያለ ነው። በዚህ መሰረት ኦልሞስት ወደ 8 ወጣት ሴት ልጆች ስራ እድል እንዲያገኙ በሻይና በዚህ በአውትሪች ስራው ላይ ወጥቶ ደንበኞችን ይዞሩ በማነጋገሩ ስራ ላይ እነዚህንም ከባንኩ ጋር እንዲሰሩ በማድረግ አይ ቲንክ እድል ፈጥረናል። እናት ባንክ ማህበራዊ ግዴታዎቹን ለመወጣት የተለያዩ እንቅስቃሴዎችን በማድረግ በርካታ ሴቶችን ተጠቃሚ በማድረግ ላይ ይገኛል። ከዚህ በተጨማሪ በባንክ አገልግሎት መጠቀም የሚፈልጉ ወይም ብድር ማግኘት የሚፈልጉ ሴቶች በተለይ ዋስትና ማቅረብ የማይችሉ ሴቶችን በልዩነት ባንክ ውስጥ በደንብ ከሚያስቀምጡ ደንበኛ ከሆኑ ሰዎች ጋር በማገናኘት ዋስትና እንዲያገኙና በዚህ ዋስትና መሰረትም ብድር እንዲወስዱ የተለያዩ እድሎችን አመቻችቶ በመስራት ላይ ይገኛል። በመጀመሪያ ምንድነው እናት ባንክ ይሄንን የብድር አገልግሎት ሲጀምር ስራ ላይ ሆነው ስራቸውን ለማሻሻል እንዲጠቅማቸው ሲሉ ያንን ሲያስቡ የገንዘብ እክል ያጋጥማቸዋል። ስለዚህ እንደዚህ አይነት ሴቶች የገንዘብ አክሰስ እንዲያገኙ ወደ እናት ባንክ ይመጣሉ። እነዚህ ሴቶች ግን ንብረት የሌላቸው መሆን መቻል አለባቸው። የሚሰጥሽ መስፈርት አለ። የብድሩን አገልግሎት እንዲያገኙ መጀመሪያ ይህን መስፈርት ያሟላሉ። እቺን መስፈርት ያዣትና እያንዳንዱን ነገር አስረዳሻለሁ። ለብድር ማስያዣ ማቅረብ የማትችል ይላል። ይሄ ማለት በስምሽ የተመዘገበ ንብረት ካለ
እንዳልኩሽ ቀደም ያንን ንብረት አስይዘሽ መተበደርበት የብድር አገልግሎት ስላለ እዚ ኳሊፊኬሽን ውስጥ ወይንም እዚ መስፈርት ውስጥ መግባት አትችይ ማለት ነው። ወይንም ደግሞ ባለትዳር ከሆንሽና በባለቤትሽ ስም የተመዘገበ ንብረት ካለ እዚ መስፈርት ውስጥ መግባት አያስችልም ማለት ነው። ከየትም ያ ንብረት የሁለታችሁም የጋራ ንብረት ነው ስለሚል ያንን ንብረት አስይዛችሁ መበደር የምትችሉበት ሌላ ሲስተም አለ ማለት ነው። ሴቶች በአብዛኛው ከባንክ ጋር መስራትን ሲያስቡ ትልቅ ኃላፊነትና ጭንቀትን የሚፈጥርባቸው አንድ ዋስትና የሚያስይዝላቸው ሰው አለማግኘት ሲሆን፣ በተጨማሪም ደግሞ የባንክ ወለድ ስጋትም ከፍተኛውን ቦታ በመያዝ ሴቶች ወደ ባንክ እንዳይመጡ እንቅፋት ይሆናል። ይህ ጥያቄም የማሾ ጥያቄ ነበር። በጣም ጥሩ ጥያቄ ነው ያነሳሽው። ወለድ እንፈራለን ብዙ ሰዎች ይላሉ። ይሄንን እናት ባንክ ይሄንን የብድር አገልግሎት ሲጀምር በጥቃቅንና አነስተኛ እንዲሁም በመካከለኛ የሥራ ሌቭል ላይ ላሉ ሴቶች ነው። ይሄ ደግሞ ማለት እንደገና በወለድ ሌላ ችግር ውስጥ እንዲገቡ አይደለም። በእርግጥ ወለድ አለው፣ ወለዱም 9.75% ነው። ነገር ግን እጅግ በጣም ርካሽ የሚባል የወለድ እንትን ነው። ምክንያቱም ሌሎች አሲዘው እንኳን የሚበደሩት ሴቶች በትልቁ ነው ወለድ የሚጠየቁት። በጥቃቅንና አነስተኛ እንዲሁም በመካከለኛ ደረጃ የንግድ እንቅስቃሴ ላይ የሚገኙ ሴቶች ብድር ለማግኘት ወደ እናት ባንክ ሲመጡ የተለያዩ መስፈርቶችን ማሟላት ይኖርባቸዋል። ከነዚህም መካከል እነዚህ ተበዳሪ ሴቶች አንደኛ የባንኩ ደንበኛ መሆን ወይም ደግሞ የእናት ባንክ የሴቶች የቁጠባ ሂሳብ መክፈት ይኖርባቸዋል። ኢትዮጵያዊ መሆን ሌላው መስፈርት ነው። በተለይም ደግሞ በዚህ የብድር አገልግሎት ውስጥ መካተት የሚገባቸው ሴቶች ምንም አይነት ዋስትና ማቅረብ የማይችሉ ሴቶች ይሆናሉ። ከዚህ በተጨማሪ ግን በዋነኝነት እነዚህ ሴቶች ይህን ብድር ለማግኘት የሚያስችላቸው አዋጪ የሆነ ጥሩ የስራ እቅድ ወይም የቢዝነስ ሀሳብ ይዘው መምጣት ይኖርባቸዋል። ይህን ያሟሉ ሴቶች ብድር ለማግኘት ባንኩ ባመቻቸላቸው በተለይም ደግሞ ዋስትና በሚያስይዙላቸው ሌሎች ግለሰቦች ጋር በመጣመር ብድር እንዲያገኙ ይደረጋል። አሪፍ መስሪያ ቤት ነው የምሰራው ሲባል በጣም ደስ ይላል። ያ አሪፍ መስሪያ ቤት ግን የማን ውጤት ነው? የሁላችንም። እዚህ መስሪያ ቤት ግልጽነት የነገሰበት፣ ትብብር የነገሰበት፣ ውጤት ሊመጣ የሚችልበት መስሪያ ቤት ነው። የውጭ ስማችንን መጠበቅ የምንችለው እኛ ነን። ስለዚህ ሁልጊዜ አሪፍ መስሪያ ቤት የምንሰራ መሆናችንን ማሳየት ያለብን እኛ ነን። ስለዚህ እንደዚህ አይነት ኦኬዥኖች በሚቀጥለው ጊዜ እንደሚደረጉ ተስፋ አደርጋለሁ። ዘንድሮ የሄድ ኦፊስ እና የአዲስ አበባ ክልል ሰራተኞች 160 አካባቢ ነን። የሚቀጥለው ጊዜ ደግሞ 400-500 ሆነን እዚሁ መድረክ ላይ እንገናኛለን ብለን እናስባለን። ስለዚህ ሀሪፍ መስሪያ ቤት የሚሰራ ሰው ሀሪፍ መሆን ይኖርበታል ራሱ።